ترتر اسيو ها شي ها ايش زون الوسطى اسيو تربكو نو وسطى ايش ايش يعنيو مندنو قچني ሰርታለህ አንተ ሰርታለህ ሌላ ይሰራል ሰርታችሁ ነው በቃ እንደዚህ እንደዚህ ስናሳያቸው ይገዙናል ሌላ ይሰራል እስኪያት ምንድነች ምንድነች ዞን ዞነች አረ ዝጋ ቀርታሽ ነው አይ የመስፋት ጉዳይ ነው የሚቀረን እቺስ ምንድነች ልጆቹ ምን አረጉብሽ ነቀሉብሽ ችግር የለም አሁን እንሰፈዋለን በመርፌ ስፍት እናረጋለን በመስኮት እያነበብክ ነው በመስኮት ይሻላል ገበጣ ገበጣ ማን ነው እየመራ ያለው አንተ ነው ጎበዝ ነህ እንዴ ኡስማን ጎበዝ ነው በርታ ተጫዋት ገበጣ ማለት ነው ሌላ የጨርቅን ስሳ ይሰራል አይታለች እስኪ ቆንጆ ለመሸጥ ይሞክራል እንዴ ቀደም እውነት ምን አለች ፈራች ለምን ትሮጣለች ወይ አንቺ ትሸጫለሽ አካልሆነ ስራ ከሰራን ለመሸጥ መፍራት ግን ልጆች ስለሆናችሁ ነው ወደፊት ግን ጎበዝ ነጋዴ ልንሆን እንችላለን አይደለ እሱን አስተውሱ በእርግጥ ያው በሂደት ነው የሚለመደው አይደል የአንቺም አሉ አይደል እችኛውም በጣም ነው የወደድኳት አውጫት እስኪ በይ ሌሎች አነስ አነስ ይላሉ ጃርት ትመስላለች በሆነ ነች እንዴ ምንድነች ቀጭኔ ትሆናለች ቀስ ብላ ትሆናለች ጎበዝ የሚገዙን እንፈልጋለን እሺ ያሽ